ሰላም ጤና ይስጥልን ውድ የአዲቴክ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ኮምፒውተሮቻችን ስንከፍት አብሮ የሚነሱ ሶፍትዌሮችን እንዴት አድርገን ነው መዝጋት የምንችለው። ስለዚህ በዛሬው ቪዲዮ ይሄን የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ሁኑ። መጀመሪያ ስታርት ላይ እንገባለን። ስታርት ላይ ገብተን ሲኤምዲ ብለን እንጽፋለን። ሲኤምዲ ብለን ስንጽፍ ይሄን ነገር ያመጣልናል። ኮማንድ ፕሮምፕት እሱ ላይ አንዴ ክሊክ እናደርገዋለን። ከዛ ለእናንተ በደንብ እንድታያችሁ ዙም ላድርግላችሁ። እዚህ ጋር እንግዲህ ኮማንድ ነው የምንጽፈው። ኤምኤስ ኮንፊግ ብላችሁ ትጽፋላችሁ። ስፔሊንግ ሳትሳሳቱ በትክክል መጻፍ አለባችሁ። ከዛ ኢንተርን አንድ ጊዜ ትጭናላችሁ። ኢንተርን ሲጭኑ እንግዲህ ይሄ ኢንተርፌስ ያመጣል፣ ዊንዶውስ ያመጣልናል። ከዛ ከነዚህ ከላይ አምስት ከሚታዩ ኦፕሽኖች ስታርት ውስጥ እንገባለን ማለት ነው። ስታርት ላይ እንገባለን። ስታርት ላይ አንዴ ክሊክ እናደርጋለን። ከዛ ኦፕን ታስክ ማናጀርን እንከፍታለን። ያው እዚህ ጋር እንደምታዩት እዚህ ጋር የሶፍትዌሮችን ስም ሊስት ያደርጋል። ከዛ ስታተሱን ሊስት ያደርጋል። ስለዚህ እዚህ ጋር እየገባን ባይ ዲፎልት እናንተን ኢኔብል ሆኖ ነው የምታገኙት። እንዳለ ኢኔብል ሆኖ ነው፣ እኔ ስለዘጋሁት ነው እንጂ እኔ ዲዘብል ስላደረኩት ነው እንጂ ባይ ዲፎልት ኢኔብል ሆኖ ነው የምታገኙት። ስለዚህ እዚህ ጋር ራይት ክሊክ ታደርጉና ባይ ዲፎልት ኢኔብል የነበረውን ራይት ክሊክ ከዛ ዲዘብል፣ ራይት ክሊክ ዲዘብል ታደርጋላችሁ ማለት ነው። አንድ ዲዘብል ካደረጋችሁ አንድ ከዘጋችሁ ለሌላ ጊዜ በኖቲፊኬሽን አያጨናንቁም ማለት ነው። አይነሱም አብሮ፣ ምክንያቱም እናንተ ስትከፍቱ ብቻ ነው የምነሳው እንጂ ከዛ ውጪ በኖቲፊኬሽን አያጨናንቁም። እንግዲህ ይሄ ቪዲዮ ይጠቅማችኋል ብዬ አስቤ ነው የሰራሁት። ቪዲዮ ከተመቻችሁ ላይክ፣ ኮመንት በማድረግ አበረታቱ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ባይ ባይ።